በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ጥር 7 ስሉስ ቅዱስ። ምስጢራት በእምነት ለማይኖሩ በትሕትናም ለማይቀርብ የሚገለጡ አይደሉም። እግዚአብሔር አንድም ነው፣ ሦስትም ነው። ጊዜ ሳይሰፈር ዘመንም ሳይቆጠር እግዚአብሔር በስም በአካል በግብር በሦስትነቱ በባሕሪ በሕልውና በመለኮቱ በሥልጣን አንድነቱ የጸና አምላክ ነው። ከዓለም መፈጠር በፊት ስለነበረው ነገር የሚያውቅ ራሱ ሥላሴ ብቻ ነው። ዓለምን ከፈጠረ በኋላም ምስጢረ ሥላሴ ብለን የምንማረው ትምህርት እንድንድንና እንድንጠቀም ዘንድ እርሱ የገለጠልንን ያህል ብቻ ነው። ይኸውም በየጊዜው እርሱ ለወደዳቸውና ደስ ስላሰኙት ቅዱሳኑ የገለጠው ምስጢር ነው። ከዚህ አልፈን በሥጋዊ አእምሯችን ጌታን እንመርምርህ ብንለው ግን ፍጻሜያችን ሞት፣ ማደሪያችንም ገሃነመ እሳት መሆኑ አይቀርም። እግዚአብሔር በአንድነቱና በሦስትነቱ ሳለ ይህንን ዓለም ፈጠረ። እግዚአብሔር ዓለምን ለምን ፈጠረ ቢሉ ስሙን ቀድሰን ክብሩን እንድንወርስ ነው። ከዚህ የተረፈውን ምክንያት ግን ራሱ ያውቃል። በአንድነቱ ምንታዌ ወይም ሁለትነት፣ በሦስትነቱ ርባዬ ወይም አራትነት የሌለበት የዘላለም አምላክ የፍጥረታት ሁሉ ፈጣሪ እግዚአብሔር ነው። አብ ወልድ መንፈስ ቅዱስ በስም በአካል በግብር ሦስት በባሕሪ በሕልውና በፈቃድ አንድነት የጸኑ ናቸው። በዚህ ጊዜ ተገኙ፣ በዚህ ጊዜ ያልፋሉ አይባሉ። መጀመሪያም መጨረሻም እነርሱ ናቸውና ሩሩሃን ናቸውና በእናት ሥርዓት ቅድስት ሥላሴ እንላቸዋለን። የሚጠላቸው ወይንም የማያምንባቸውንም አይጠሉም። የሚወዳቸውን ግን እጽፍ ድርብ ይወዱታል። በቤቱ መጥተው ያድራሉ። ከፍጥረታት ወገን ከእመቤታችን ቀጥሎ የአብርሃምን ያህል በሥላሴ ዘንድ የተወደደ ፍጡር የለም። አባታችን ቅዱስ አብርሃም የደግነት ሁሉ አባት ነውና በኬብሮን በመምሬ ዛፍ ስር ሥላሴን ተቀብሎ አስተናግዷል። አባታችን አብርሃም በ99 ዓመቱ፣ እናታችን ሳራ በ89 ዓመቷ ሥላሴን በድንኳናቸው አስተናገዱ። አብርሃም እግራቸውን አጠበ፣ በጀርባውም አዘላቸው፣ ምሳቸውን አቀረበላቸው፣ እንደሚበሉ ሆኑለት። በዚያው ዕለትም የይስሐቅን መወለድ አበሰሩት። ሥላሴን ያስተናገደች ድንኳን ወይም ሃይመት የድንግል እመቤታችን ማርያም ምሳሌ ናት። በድንግል ላይ አብ ለአንጾ፣ መንፈስ ቅዱስ ለአንጾ፣ ወልድ በተለየ አካሉ ለሥጋዌ በእርሷ ላይ አርፈዋል። በዓለ ሥላሴ ጥር 7 ቀን የሚከበረው ስለ ሁለት ምክንያቶች ነው። ቀዳሚው ሕንፃ ሰናዖርን ማፍረሳቸው ሲሆን፣ ሁለተኛው ደግሞ ቅዳሴ ቤታቸው ነው። ሰናዖር ከሺዎች ዓመታት በፊት በአሁኗ ኢራቅ አካባቢ እንደነበረ የሚነገርለት ግዛት ሲሆን ስሙ ለሀገሪቱም ለንጉሱም በተመሳሳይ ያገለግል ነበር። ከናምሩድ ክፋት በኋላ ሰናዖርና ወገኖቹ ከሰይጣን ተወዳጁ። ከጥፋት ውሃ በኋላ በስፍራው በአንድነት ይኖሩ ነበርና እርስ በርሳቸው ኑ ሳንበተን ስማችን የሚጠራበትን ሕንፃ እንስራ፣ በዚያውም አባቶቻችንን በውሃ ያጠፋ እግዚአብሔርን እንውጋው ተባባሉ። ቀጥለውም ሰማይ ጠቀስ ፎቅን ገነቡ። ከሕንፃውም መርዘም የተነሳ በፀሐይ አብስለው በልተዋል ይባላል። ቀጥለውም ጦር እያነሱ ፈጣሪን ሊወጉ ወርውረዋል። መቼም የእነዚህን ሰዎች ክፋትና ቂልነት ስንሰማ ይገርመን ይሆናል። ግን እኮ ዛሬ ሰለጠንኩ በሚለውም ዓለም እየተሠራ ያለው ከዚህ የከፋ ነው። ቸርነቱ ቢጠብቀን እንጂ እንደ ክፋታችንስ ጠፊ ነበር። ሩሩሃን ሥላሴ ግን የሰናዖር ሰዎች የሠሩትን አይተው ማጥፋት ሲችሉ አላደረጉትም። የባሪያቸውን የኖኅ ቃል ኪዳንን አስበዋልና፣ ይልቁኑ ቋንቋቸውን እንደባልቀው አሉ እንጂ። ከለዳውያን ልሳናቸው ተደበላልቆ 71 ቋንቋዎች ተፈጠሩ። እነርሱም ስምምነት አጥተው ተበተኑ። ሥላሴም ያን ሕንፃ በነፋስ ትቢያ እንዲሆን በተኑት። ስለዚህም እስከ ዛሬ ስፍራው ባቢሎን ሲባል ይኖራል። ዳግመኛም በዚች ዕለት አድያም ሰገድ ኢያሱ በኢትዮጵያ በነገሱ በ10ኛው ዓመት በጎንደር ከተማ ንግሥተ አድባራት ቅድስት ሥላሴ ቤተ ክርስቲያን ተሠርታ ትጠናቃለች። ጥር 7 ቀንም ሊቁ ክፍለ ዮሐንስን ጨምሮ በርካታ ምዕመናን፣ ሰራዊት፣ መሳፍንትና ሊቃውንት ባሉበት ቅዳሴ ቤታቸው ተከብሯል። በዕለቱም ታላቅ ሐሴት ተደርጓል። ኢያሱ አድያም ሰገድ ኃያል፣ ደግ፣ ጥበበኛ፣ አስተዋይ፣
መናይ ንጉስ ነውና ቤተ ስላሴን አስጊጧታልና ከዚህ ቀን ጀምሮ ጥር ስላሴ በድምቀት የሚከበር ሆኗል። ነገር ግን በተሰራች በ16 ዓመቷ ደጉ ኢያሱ ከተገደለ በኋላ ቤተ ክርስቲያኑ በአደጋ ፈርሷል። ዛሬ የምናየው በልጁ በአጼ ዳዊት ሳልሳዊ የታነጸውን ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይታኮት ወይሴብሐ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት አሜን።